ቤተሰብ ጋር መሆኑ ነው ነገሩን ያዝ ያደረገው። ከብዙ ስቃይ በኋላ ከብዙ ውድቀት ከብዙ ኪሳራ በኋላ እንደገና ቤተሰብ ብሎ አስተማሩ። አንዳንዶቻችን ወይ ቸርች መሪ ወይም አካባቢ ወይም ቤተሰብ ወይም ጓደኛ ወይም ከተማ ፈርተን ራሳችንን ያዝን እናደርጋለን። እግዚአብሔር ይፈትናል ወገኖች፣ እግዚአብሔር ይፈትናል። እግዚአብሔር ይፈትናል። እግዚአብሔር ይፈትናል። አብርሃም ታዘዘ፣ ልጁን ይዞ ወጣ። ልጁን ለማረድ እጁን ሲዘረጋ ብላዋ ይዟል። እግዚአብሔር እንዲህ አለው፣ በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታደርግበት። አንድ ልጅህን ለእኔ አልከለከልህምና እግዚአብሔርን የምትፈራ እንደሆነ አሁን አውቄአለሁ አለ። እግዚአብሔርን የምትፈራ እንደሆነ አሁን አውቄአለሁ። አንድ ልጅህን አልከለከልህም። እግዚአብሔርን የምትፈራ ሰው ነህ። ስንቶች ነን እግዚአብሔርን የምንፈራው? ስንቶች ነን? ከአገልጋዩ፣ ከቄሱ፣ ከመሪው፣ ከመዘመራኑ፣ ከምዕመኑ፣ ከዲያቆናት ስንቶች ነን እግዚአብሔርን የምንፈራው? እግዚአብሔርን መፍራት ወደ ሕይወት ይመራል። የሚፈራውም ጠግቦ ይኖራል፣ ክፉ ነገርም አያገኘውም ይላል ምሳሌ 19:23 ላይ። እግዚአብሔርን የሚፈራ እግዚአብሔርን መፍራት ወደ ሕይወት ይመራል። የሚፈራ ጠግቦ ይኖራል፣ ክፉ ነገር አያገኘውም፣ ጥፋት አያገኘውም፣ ውድቀት አያገኘውም፣ ኪሳራ አያገኘውም፣ ሐዘን አያገኘውም። ያለ ጊዜ እግዚአብሔር ሕዝቡን ፈተነ። እግዚአብሔር አብርሃምን ፈተነ። አብርሃም እግዚአብሔርን የሚፈራ ሰው ነበር። እግዚአብሔርን መፍራት ማለት ለእርሱ መታዘዝ ማለት ነው። እግዚአብሔር ለአብርሃም ልጅ ሰጥቶ ፈተነ። መታዘዙን ፈተነ። ፈተነ የሚለው ቃል አማርኛው ፈተና ይላል፣ እንግሊዘኛው ግን ቴስት እንደ ቴምፕቴሽን ብሎ ይለየዋል። የእግዚአብሔር ቴስት ነው እንጂ ቴምፕቴሽን አይደለም። ቴምፕቴሽን የሰይጣን ነው። ሰይጣን የሚፈትነው ነው። ያ እግዚአብሔር ታማኝነታችንና ታዛዥነታችንን ነው የሚመስለው መሰል ታማኝነታችንና ታዛዥነታችንን ዮሴፍ ከብዙ ሂደት በኋላ በንጉሥ ቤት አገልጋይ ሆኖ ተሾመ። ከዛ አንድ ቀን የንጉሥ ሚስት ከባድ ጥያቄ ጠየቀች። ማንም በሌለበት ምቹ በሆነ ሁኔታ ላይ ለዮሴፍ ምቹ ነው፣ ለእሷ ምቹ ነው። እንግዲህ ሰይጣን መምጫ መንገዱ ልዩ ነው፣ በጣም ልዩ ነው። እና ጠየቀችው፣ ከእኔ ጋር አብሬ ሁን አለች። ሁን አለች፣ አብረን እንሁን አለች። ከዛ በኋላ ንጉሡ ለእኔ ሁሉንም ኃላፊነት ሰጥቷል፣ አንቺን ግን አልሰጠውም። አንቺ ሚስቱ ነሽ፣ የእሱ ነሽ። አንቺ የኔ አይደለሽም፣ የእሱ ነሽ። አንቺን አልሰጠም። ሁሉን ሰጥቷል፣ ግን አንቺን አልሰጠም። አንዳንዱን ሁሉንም ፈቅዶ እግዚአብሔር አንዱን ይከለክላል፣ አንዱን ይከለክላል። በእግዚአብሔር ፊት ይህን መሰለ ኃጢአት እንዴት ይሰራል? በእግዚአብሔር ፊት አሁን እኮ ሰው የለም፣ እግዚአብሔር ግን አለ። እግዚአብሔር ግን ያያል፣ እግዚአብሔር ግን ይመለከታል። የትም ብንሆን የእግዚአብሔር ዓይኖች በስፍራ ሁሉ ላይ ናቸው። ክፉና ደጉን የሚያደርገውን ይመለከታል ይላል፣ ይቆጣጠራል ይላል። የእግዚአብሔር ዓይን ይቆጣጠራል፣ ይመለከታል።
የሆነ ነገር ስንቀበል፣ ጠርሙስ ስንይዝ፣ ስንዶልት፣ ወንድማችን ላይ ክፉ ስንዶልት እግዚአብሔር ያያል። እግዚአብሔር ያያል። ዮሴፍ ለምድራዊ ንጉሥም ታማኝ ነበረ፣ ለሰማያዊ ንጉሥ ለእግዚአብሔርም ታማኝ ነበረ። ከዛ ከጥቂት ጊዜ በኋላ ሹመቱ ጨመረ። ወገኖች ታማኝ ስንሆን አንተ በጎ ባሪያ፣ አንተ ታማኝ ባሪያ፣ በጽድቅ የኖርክ በጽድቅ የኖረ ክርስቶስን በምድር ላይ የገለጥ ያሳየ ካለበት ደረጃ ከፍ ትላለህ፣ ትሾማለህ። ሃሌሉያ ወገኖች፣ ታማኝነት ከኛ ይጠበቃል፣ ይፈለጋል። ስንቶች ነን ታማኝ ሆነን? ለትዳሮቻችን ስንቶች ታማኝ ነን? ለመንግስት ስንቶቻችን ታማኞች ነን? ሙስና አለው በሁለት ይከፈላል ይላሉ። ከወገብ ወደ ላይ ያለ ሙስናና ከወገብ ወደ ታች ያለ ሙስና። ከወገብ ወደ ላይ ያለው ይታወቃል፣ እንካ በእንካ ነው። ከወገብ ወደ ታች ያለው ደግሞ ይታወቃል፣ አመንዝራነት ነው፣ ዝሙት ነው። ድሮ በኢትዮጵያ ሬዲዮ ስለ ድንግልና ትምህርት ይሰጥ ነበር። ድሮ ስለ ድንግልና። አሁን ግን ኦልሬዲ ኦልድ ነው ተብሎ ነው መሰለኝ አሁን ያለ ድንግልና። አንዲት ሴት ልጅ ድንግልናዋ ለአንድ ሰው ነው፣ ለባሏና ለባሏ ብቻ። የአንድ ወንድ ልጅ ድንግልናው ለአንዲት ሴት ብቻ፣ ለሚስቱና ለሚስቱ ብቻ። አሁን ቴክኖሎጂ ነገሮችን አቅለዋል፣ በጣም ቀላል አድርገዋል። በጣም ሩቅ ሄደን የምናገኘው ነገር አሁን በእጃችን ውስጥ ነው ያለው። አሁን እዚሁ ኃጢአት ውስጥ ገብቷል። ክርስትና መልክ ብቻ ሆኗል። ምን ሆኗል? ኮራፕትድ ሆኗል፣ ወይም ደግሞ ተቀይጧል። ሲንክሪቲሲዝም ይላል። መቀየጥ፣ የተቀየጠ የተዋሃደ መለየት ያስቸግራል። ወገኖቼ እግዚአብሔር ታማኝነትን ይፈልጋል። ከኛ ታማኝ እንድንሆን ይፈልጋል። የጽድቅን ሕይወት ይፈልጋል። ጌታ ኢየሱስ ክርስቶስ ወደ ምድር መጥቶ እያስተማረ ስጋን ካልበላችሁ ደሜን ካልጠጣችሁ ሕይወት የላችሁም። ይሄ ትምህርት ግር አሰኛቸውና ጥያቄ ጠየቁ። ይህ ሰው ስጋውን እንድንበላ እንዴት ይለናል? ሰው ከተፈጥሮ የሰውን ስጋ ሲበላ አይተን አናውቅም ብሎ ጠየቁ። የአይሁድ መሪዎች ራሱ የሕይወት እንጀራ እንደሆነ ከሰማይ የወረደው መንፈሳዊ እንጀራ የሕይወት እንጀራ ራሱ እንደሆነ ነገራቸው። ጌታ ኢየሱስ እንደዚህ አለ። ዮሐንስ 6:58 ላይ ከሰማይ የወረደ እንጀራ ይህ ነው፣ አባቶቻችሁ መና በልተው እንደሞቱ አይደለም፣ ይህን እንጀራ የሚበላ ለዘላለም ይኖራል። ምልክት ጠየቁ። እንድና ሙሴ መና አውርዷል፣ አንተ ምን ታሳያለህ? ምን ታወርዳለህ? ቃሉም ይላል አይሁድ ምልክትን ይለምናል። እንድናምን አንተ ምን ምልክት ታሳያለህ? ምን ተአምራት ታሳያለህ? ምን ድንቅ ታሳያለህ? ጌታ ኢየሱስ ክርስቶስ አምላክ ሆኖ ሰው መሆኑ ተአምር ነው። ስጋ መልበሱ ተአምር ነው። በሰው ልክ መገለጡ ተአምር ነው።
ግን አሁን አይተው ለማመን ታምራት ፈለጉ። ታምራት የሚፈልግ ሰው መቼም አይጸናም። ድንቅ የሚፈልግ ሰው አይጸናም። በእምነት ጌታን የሚከተል ሰው፣ በእምነት የሚያመልክ ሰው እግዚአብሔር ይፈልጋል። ሰዎቹ ስለማያምኑ ጌታ ኢየሱስ የመጀመሪያውን ታምራት ሲያደርግ እንኳን ውሃውን ጋኑን ውሃ ሙሉ አለ። ቃና ዘገሊላ ዮሐንስ 2 ላይ ሞሉ። ከዛ ቅዱና ስጡት ለአሳዳሪው ለደጋሹ። በዚህ ጊዜም አላመኑ። አልዓዛርን ከመቃብር አነሳና እንደተገነዘ ነው የተነሳው። ከዛ በኋላ ሰውየው እንደተገነዘ ነው ያለው። ምን አላቸው? ፊቱና ልቀቁ፣ ሂድ። ያሰሩት እነሱ ናቸው። ከመቃብር ውስጥ ማንሳት ከባድ ነው። ከመቃብር አነሳና አሁን ይሄ የሰው ስራ ነው፣ ፍቱት አለ። ከዛ በኋላ እንዲህ ይላል፣ ግማሹ ወደ ከተማ ወጣ ይላል ታምራት ለመናገር፣ ግማሹ ደግሞ ለመግደል ተማከሩት ይላል። ማንን? ኢየሱስ። መቃብር ውስጥ ያለውን ሰው ያነሳውን እናጠፋለን። መናውን የሰጠው እግዚአብሔር ነው፣ ሙሴ አይደለም። ግን ያ መና የሥጋ እንጀራ ነው። ያንን የበሉ ደግሞ ባለመታዘዝ ምን ሆነዋል? ጠፍተዋል። ለምን? በእግዚአብሔር ላይ ስላጉረመረሙ። ይህን የሚበላ ግን አለ ጌታ ኢየሱስ፣ ይህን እንጀራ የሚበላ ለዘላለም ይኖራል አለ። በቅፍርናሆም ይህን ተናገረ። ሥጋዬን ብሉ ደሜን ጠጡ አለ። ሕይወታችንን ጌታ እንዲቆጣጠር ራሳችንን ለእሱ ማስረከብ ከእኛ ይጠበቃል። ሐዋርያው በሮሜ ላይ ምንድን ነው የሚለው? የዘላለም ሕይወት ከእግዚአብሔር የተሰጠ ነፃ ስጦታ ነው ይላል። ይህ ነፃ ስጦታ በክርስቶስ ኢየሱስ በኩል የሚገኝ ነው። በክርስቶስ ኢየሱስ በማመን የሚገኝ ነው ይላል። ሕይወት ስጦታ ነው። ደህንነት ስጦታ ነው። ግን ስጦታው በምን በኩል ነው የሚገኘው? ክርስቶስ ኢየሱስ በከፈለልን ዋጋ በሰራልን ስራ በኩል ነው። ነፃ ስለሆነ እርካሽ አይደለም፣ ውድ ነው። ስለዚህ ዛሬ የሕይወትን እንጀራ እየበላን ነው ወይስ በማጉረምረም ሕይወት ውስጥ ነን? ባለማመን ሕይወት ውስጥ ነን። የሙሴ ትውልድ አጉረምርሞ ጠፍቷል። እግዚአብሔር አልከበረም፣ በእነሱ አልተደሰተም። ኃጢአት ዋጋ አለው። የኃጢአት ዋጋ ምንድን ነው? ሞት ነው። የእግዚአብሔር ጸጋ ስጦታ ግን የዘላለም ሕይወት ነው። የዘላለም ሕይወት መጨረሻ የሌለው እግዚአብሔራዊ የሆነ ሕይወት ነው። በሙሴ ዘመን የነበሩ እግዚአብሔርን አልሰሙ። በጌታችን በኢየሱስ ክርስቶስ ዘመን የነበሩ ኢየሱስ ነው ታምራትና ድንቅ ጠየቁ፣ ምልክት ጠየቁ። ዛሬ ዘመናችን በድንቅና በታምራት የተከበበ የተሞላ ዘመን ነው። ዛሬ ትውልድ ታምራት ተናፋቂ ነው፣ ድንቅ ተናፋቂ ነው፣ ምልክት ፈላጊ ነው። ምልክት የሚፈልግ አይጸናም። እዛ ጋር እንትን አለ ወደዛ ይሄዳል። አይ እዛ እንትን አለ ወደዛ ይሄዳል። አይ እንትን እዛ አለ እዛ ይሄዳል። እየኳተነ ዘመኑን ይጨርሳል። ስለዚህ እኛ
ምልክት ፈላጊዎች መሆን የለብን። በእምነት የምንከተል በእምነት የምናመልክ ሰዎች መሆን አለብን። የምናጉረመርም ሰዎች መሆን የለብንም። ጥቂቷንም አግኝተን ጌታን የምናመልክ የምናመሰግን ሰዎች መሆን አለብን። አንዳንዱ ምንም በሌለ ሰዓት ግንባር ቀደም ሆኖ ጌታን ሲያመልክ የነበረው ትንሽ ደረጃ ሲጨምር ወደኋላ ይሄዳል። ከዛ በኋላ ወደኋላ እያለ ጭራሽ ይተዋል። ኦኬ፣ ወደኋላ መቀመጥ ክፉ ነው ማለት አይደለም። እንደተመቸን መቀመጥ እንችላለን። ግን ምንድነው እኛን የሚጎትተው የሚስበው የሚማርከው ልባችንን የሚጎተጉተው ነገር ምንድን ነው? አምልኮ ማለት ያንቀዘቀዘ ፍሬሽ ትኩስ የሆነ ለጌታ የምንሰጠው መስዋዕት ማለት ነው። የቀዘቀዘ አይደለም፣ ወይም ደግሞ የበረደ አይደለም፣ ወይም ደግሞ የሞተ አይደለም፣ ወይም ደግሞ መጨረሻ ውራ የሆነ አይደለም። ኖርማል ሙሉ ደስ የሚል ስናመሰግን እልል ስንል ሃሌሉያ ስንል ስንወድቅ እንደገባለን። አንዳንዶች ይወድቃሉ። አንዱ ወድቆ ያመልካል፣ አንዱ ቁጭ ብሎ ያመልካል፣ አንዱ የጮኸ ያመልካል። ለማን ነው? ለእግዚአብሔር ነው። አንዱ እጁን ይዘረጋል፣ አንዱ ዝም ይላል። አምልኮ ነው፣ ለእግዚአብሔር የሚሰጥ ምላሽ ነው። ስለዚህ ወገኖቼ የሙሴ ትውልድ እግዚአብሔርን ተፈታተነ ወይም ደግሞ በእግዚአብሔር ላይ አጉረመረመ። ሕዝቡን እግዚአብሔር ፈተነ። ዛሬም እግዚአብሔር ይፈትናል። ታማኝነታችንን፣ ንጽህናችንን፣ ቅድስናችንን እግዚአብሔር ይፈትናል። ሹመት ቦታ ላይ ስንሆን እግዚአብሔር ይፈትናል። እግዚአብሔራዊ ሕይወት ኖረን በዚህ በሕይወት እንጀራ ውስጥ እንድንኖር እና እናንተን እግዚአብሔር ይርዳል። ጌታ ይባርካችሁ። እናመስግን። ጌታ ሆይ ስላስተማርከን ስሜ ብሩክ ይሁን። አንተ ቅዱስ ነው። መስማት በሚችሉት መጠን ቃሉን ይናገራቸው ነበር ተብሎ ተጽፏልና መስማት በምንችለው ልክ ስለተናገርክ ስሜ ይባረክ። አንደበትንና አእምሮን ስለተጠቀምክ ስሜ ብሩክ ይሁን። እኔና ሕዝቤ ለዚህ እውነት ቃል እንድንኖር ከማጉረምረም ሕይወት እንድንወጣ ከምልክት ናፋቂነት እንድንወጣ ወደትና በጽድቅ እንድናመልክ በመንግስት ውስጥ እንድንኖር በኢየሱስ ስም እርዳን። ክብር ሁሉ ለአንተ ይሁን። ይህን ማህበረ ምእመናን ስለ ባረክ ስም ይባረክ። አሁንም ባርካቸው። መሪዎች፣ አገልጋዮች፣ ቄሶች፣ ዲያቆናት፣ መዘመራን፣ ምእመናን በጌታ በኢየሱስ ክርስቶስ ስም የተባረኩ ይሁን። አሁንም ወደ አራቱ ማዕዘናት እንዲሰፉ እንዲያድጉ፣ በራእይ እንዲያድጉ፣ በኢኮኖሚ እንዲያድጉ፣ በጸጋ እንዲያድጉ፣ በፍቅር እንዲያድጉ፣ በመሸካከም እንዲያድጉ፣ በመቀባበል እንዲያድጉ፣ እንዲሰፉ በኢየሱስ ስም እንጸልያለን። እግዚአብሔር ስለሰጠን ስለዚህ መልካም ጊዜ ስም ይባረክ። በጌታ በኢየሱስ ስም ጌታ ኢየሱስ ይባርካችሁ።